ሰላም የካፌቲው ቤተሰቦች እንዴት ናችሁ? ደህና ናችሁ? ሄይ እግዚአብሔር ይመስገን እኔ ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ነው? አለን አለን። ባለፈው ቪዲዮ ላይ ቃል በገባሁላችሁ መሰረት የሴቶች የውበት ሳሎን መክፈት ፈልጋችሁ እቃ ከየት መግዛት እንዳለባችሁ፣ ምን አይነት እቃ እንደሚያስፈልጋችሁ፣ በኋላም ደግሞ የእቃዎቹ ዋጋ ስንት እንደሆነ መረጃው ለሌላችሁ ወይም ደግሞ መረጃው ቢኖራቸውም አሁን ያለው ኢትዮጵያ ውስጥ ያለው የእቃው የገበያ ዋጋ ስንት እንደሆነ ለማወቅ ለፈለጋችሁ ሰዎች እና ለጠየቃችሁም ጭምር ቪዲዮ ሰርቼ እንደምቀርብላችሁ ቃል ገብቼ ነበረ። ስለዚህ ዛሬ እንዴት የሴቶች የውበት ሳሎን መክፈት ይቻላል፣ በተለይ ጸጉር ቤትን በተመለከተ የሚያስፈልጋችሁን እቃዎች ከነ ዋጋ ዝርዝራቸው ይዤ ቀርብ ያለው። በጎን ለጎን ደግሞ የቤት ክራይ ለሚያስጨንቃቸውና ታክስ ወይም ደግሞ ግብር ለሚያስፈራችሁ ሰዎች እንዴት የቤት ክራይንና ታክስን አቻችላችሁ ሱቃችሁን ወይም ንግዳችሁን ማከናወን እንደምትችሉ ጎን ለጎን እነግራችኋለሁ። ስለዚህ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው ድረስ በመከታተል የህልማችሁን ኑሮ መኖር ትችላላችሁና እንድትከታተሉኝ ነው የምጋብዛችሁ። ከዛ በፊት ግን አዲስ የገባችሁ የካፌቲዩብ ተመልካቾች እንኳን ደህና መጣችሁ ማለት እፈልጋለሁኝ። ምክንያቱም እናንተ ስለመጣችሁና ሰብስክራይብ ስላረጋችሁ የተመልካቾቻችን ቁጥር አሁንም እየጨመረ መጥቷል። ሰብስክራይብ ስላረጋችሁን ከልብ አመሰግናለሁ። አሁን ወደ ቪዲዮ ነው የምገባው። እንግዲህ ከዚህ በፊት በሰራሁላችሁ ቪዲዮ ላይ ስለ ቤት ኪራይ አንዳንድ ነገር ነግሬያችሁ ነበረ። ቤት ስንከራይ ምን ነገሮችን ማሟላት እንዳለባችሁ ነግሬያችኋለሁ። ለጸጉር ቤትም ይሁን ለሱቅም ይሁን ለማንኛውም ነገር ቤት ስትከራዩ ቤቶቹ እንዴት ነው የዋጋ ተመን የሚወጣላቸው የሚለውን መረጃ ከዚህ በፊት ሰጥቻችሁ ነበረ። ስለዚህ ቤት ከተከራያችሁ በኋላ እነዚህ እቃዎችን ብትገዙ ያዋጣል ብዬ አስባለሁ። ምክንያቱም ወይም ደግሞ እቃውን ከገዛችሁ በኋላ ገንዘብ አሰባስባችሁ ደግሞ ቤት ኪራዩን ቢያንስ በሶስት ወር በስድስት ወር እና የዓመት የአከራየት መንገድ አለ ወይም የኪራይ መንገድ አለ፣ የክፍያ መንገዶችም አሉ። ስለዚህ እነዚህን ተጠቅማችሁ ቤት መከራየት ትችላላችሁ። ከዛ በኋላ ግን የሚያሳስባችሁ ነገር እቃው ነው። እቃውን ደግሞ አሁን እነግራችኋለሁ። ከቻላችሁ እኔ ስነግራችሁ ማስታወሻ ብትይዙ ቆንጆ ነው። ማስታወሻ ከሌላችሁ ደግሞ ዩቲዩብ ላይ እየገባችሁ ስሞቻቸውን አሁን ቢያልፋችሁም በኋላ ላይ ደጋግማችሁ እያያችሁ ስሞቹን መያዝ ያስፈልጋችኋል ማለት ነው። የሴቶች የውበት ሳሎን ብዙ አይነት እቃዎች ቢጠቀምም በዋናነት ግን ከትንሽ እስከ ትልቅ በጣም ያስፈልጋሉ። የዕለት ተዕለት ስራችሁ ላይ የምትጠቀሙት ናቸው ብዬ ያሰብኳቸውን ነው ዛሬ ይዤላችሁ የቀረብኩት። ከሱ ስጀምር እንግዲህ የመጀመሪያው እና ትልቁ ካስክ ነው። ካስክ ማለት እንደምታውቁት ጸጉራችሁን ከታጠባችሁ በኋላ ሴቶች ለማድረቂያነት የምትጠቀሙበት ክቡ ነገር ነው። እዛ ውስጥ ገብታችሁ የምታደርቁበት ሙቀት የሚሰጠው ማሽን ነው። ይሄ ማሽን ሁለት አይነት ነው። አንደኛው የራሱ መቀመጫ ኑሮት እግር ላይ የሚቆም አለ። ሁለተኛው ደግሞ ግድግዳ ላይ የሚታሰር አለ። የግድግዳው ትንሽ ወደድ ይላል፣ እንዲሁም ደግሞ የሚቆመው ደግሞ አለ። በዚህ ካስክ ላይ ሁለት አይነት እቃዎች አሉ። የቻይና እና የጣሊያን የሚባሉ ሁለት አይነት እቃዎች አሉ። እንግዲህ የጣሊያው ነው በጣም ተመራጭ እንደሆነ እና አገልግሎት እድሜውም ትልቅ ስለሆነ ብዙዎች ይመርጡታል። ትንሽ ግን ዋጋው ከቻይናው ጨመር ያለ ነው። እስከ ስንት ይገኛል የሚለው ከ4000 እስከ 6000 የኢትዮጵያ ብር ነው የሚፈጀው። ስለዚህ እናንተ መግዛት ስትፈልጉ የማን ምርት የሚለውን መመለስ አለባችሁ። ቀጥሎ ደግሞ እስከ ስንት ባለው መግዛት እችላለሁ የሚለውንም እንደዚሁ መወሰን ይጠበቅባቸዋል ማለት ነው። ሁለተኛው ደግሞ የጸጉር ስቲም ነው። የጸጉር ስቲም በተለይ የሴቶች የውበት መጠበቂያ ላይ ይህንን እቃ ስጠይቅ የነገሩኝ ምንድን ነው ሴቶች ጸጉራቸውን ለመጠበቅ የሚጠቀሙባቸው የተለያዩ ኮስሞቲክሶች አሉ፣ ወይም ደግሞ የተፈጥሮ ውህዶች አሉ። እነዛን ውህዶች ተቀብተው
በቀጥታ ወደ ቆዳቸው እንዲደርስ ለማድረግ የሚጠቀሙበት ስቲምን ነው። እና ይሄ ስቲም ታዲያ ማሽኑ በስንት ይሸጣል ካላችሁ ከ3000 እስከ 4000 የኢትዮጵያ ብር ነው የሚሸጠው። ከ3000 እስከ 4000 የኢትዮጵያ ብር ይሸጣል። በነገራችን ላይ አንዳንድ የመንደር ውስጥ ያሉ የሴቶች የውበት ሳሎን እነዚህን አይጠቀሙም። ምክንያቱም ካስክ፣ ካውያ ምናምን ካዘጋጁ በኋላ ከዛ በኋላ ከተኩስ ምናምን ከእሳት በስተቀር ሌላ ነገር አይሰሩም። ግን እነዚህን ብታሟሉ እናንተ ጋር አገልግሎት ፈልጎ የሚመጣው ሰው ምንም አያጣም ማለት ነው። እንደዛ ከሆነ ደግሞ የሁል ጊዜ ምርጫው የእናንተን የፀጉር ቤት ይሆናል እና ለእናንተም ለስራችሁም በጣም አዋጭ ስለሚሆን እነዚህ እቃዎች ብትይዙ ያዋጣቸዋል ብዬ አስባለሁኝ። ስለዚህ የፀጉር ስቲም በ3000 እስከ 4000 ብር የኢትዮጵያ ብር ይገኛል። ሌላው ደግሞ ፓይስትራ ነው። ፓይስትራ ከ800 ብር ጀምሮ እስከ 4000 ብር እንደየደረጃው ይለያያል። እንደዚህ አይነቶቹ ሶስት አይነት ፓይስትራ አለ። ቀጭኑ አለ፣ ሌላው ደግሞ ወፍራሙ አለ፣ እንዲሁም ደግሞ የጣሊያኑ የሚባለው አለ። የሙቀት መጠኑ ከፍተኛ ነው፣ ብዙ ዓመትም ይቆያል። አገልግሎቱም በጣም ጥሩ ስለሆነ ትንሽ ወደድ የሚለው የጣሊያኑ ፓይስትራ ነው። ለማንኛውም ግን ከቻይና ጀምሮ የተለያዩ ሀገር ምርቶች አሉ። ከ800 ብር እስከ 4000 ብር ታገኙታላችሁ። ሌላው ደግሞ የፊት ስቲም ነው። የፊት ስቲም ሁለት አይነት አለ። አንደኛው በቁም የሚመጣ ነው። አንደኛው ደግሞ ትንሽዬ ናት፣ በእጅ ተይዛ ፊታችሁን ቀብራችሁ ስቲም የምትሰሩበት ነው። እሱኛው ደግሞ የፊት ስቲም ከ400 ብር እስከ 800 ብር ድረስ አለ። ስለዚህ ይህንንም ብታዘጋጁ ሳሎናችሁ ሙሉ ስለሚሆን ትጠቀሙበታላችሁ። ሌላው ደግሞ የእግር መዘፍዘፊያ ነው። ይሄ ልብስ ማጠቢያ ምናምን ፕላስቲኩን አምጥታችሁ ልዘፍዝፍ ብትሉ ማንም አይሰማችሁም። ራሱን የቻለ የእግር መዘፍዘፊያ አለ። የተረከዝ ማጠቢያ ያለው ምናምን ሌሎችም አገልግሎት የሚሰጥ የእግር መዘፍዘፊያ አለ። እሱን መግዛት ከፈለጋችሁ ደግሞ ከ1000 እስከ 1500 ብር ድረስ አለ። እዚሁ ኢትዮጵያ ውስጥ መታችሁ መግዛት ብቻ ነው የሚጠበቅባችሁ። ሌላ ደግሞ ማጠቢያ ወንበር ነው። ፀጉር ማጠቢያ ወንበር አለ ካወቃችሁት። ይሄ እንደዚህ ተንጋላችሁ ፀጉራችሁን ታጠባችሁ የምትሰሩበት ማለት ነው። እሱ በኢትዮጵያ ስንት ይሸጣል መሰላችሁ? ከ1000 ብር እስከ 2500 ከ1000 እስከ 2500 ብር ድረስ ይሸጣል። ምን ምን አገልግሎት ይሰጣል መሰላችሁ? ይሄ መደገፊያው ይተኛል፣ ቀና ይላል። ሁለተኛ ደግሞ የውጭ ከሆነ ደግሞ ይሄ ሲንኩ በሴራሚክም አለ በፕላስቲክም አለ፣ የቀዝቃዛና የሙቅ ውሃ ማጠቢያም አለው እና ለየት ያለ ስለሆነ ከ1000 እስከ 2500 ድረስ ይሸጣል። ሌላው ፎጣ ነው። ፎጣ በጣም ትንሽ ነው ዋጋው፣ ከ50 ብር እስከ 100 ብር ድረስ ታገኛላችሁ። ሌላው የሚያስፈልጋችሁ ደግሞ ጋውን ነው። ጋውን ለሴቶች እና ለወንዶች መጠኑ ይለያያል እና ይሄ መጠኑ እንደ ከፋችሁ ወይም እንደምትቀጥሩት ሰው ይለያያል። ለማንኛውም ዋጋው ከ50 ብር እስከ 100 ብር ነው የአንዱ ሰው ጋውን። አይ ቲንክ ይሄኛው ትንሽ የረከሰ ይመስለኛል። ሌላው ደግሞ ቢጎዲን ነው። ቢጎዲን የሚባለው የፀጉር ባለሙያዎች የሚናገሩት ይሄ የምትጠቀለሉባት እቺ ክቧ ነገር አወቃችኋት? እሷ ናት። እና ቢጎዲን 50 ብር ነው የሚሸጠው። ሶስት አይነት ቢጎዲን አለ። አነስተኛ አለ፣ ለአነስተኛ ፀጉር የሚሆን ለመካከለኛ ፀጉር የሚሆን እና ለረጅም ፀጉር ላላቸው ሰዎች የሚሆን በሶስት አይነት ደረጃ አለ። ዋጋቸው ተመሳሳይ ነው፣ ከለራቸው ግን ይለያያል። ስለዚህ ከ50 ብር ጀምሮ ታገኛላቸው። አንዱ እሽግ 50 ብር ነው፣ በውስጡ ደግሞ 12 ፍሬ ያለው። ስለዚህ አንድ ሶስት እሽግ ልትገዙ ይበቃቸዋል፣ ለጊዜው ለመነሻ ማለት ነው። ሌላው ደግሞ የቢጎዲን መደርደሪያ ነው። አሁን ያልኳቸው እቃ ማስቀመጫ አላቸው፣ ታጥበው የሚቀመጡበት። እሱ የሀገር ውስጥም አለ የውጭም አለ፣ እስከ 200 ብር ድረስ አለ። ስለዚህ የውጩ ምንድን ነው መሳቢያ አላቸው፣ የሀገር ውስጥ ግን የሆነ የሚደራረቡ ፕላስቲኮች ናቸው። ስለዚህ
እንደ ምርጫችሁ እሱ መግዛት ትችላላችሁ። ሌላው ስቶቭ ነው። ስቶቭ እስከ 2400 ድረስ አለ። ከነካውያው ነው። ታዲያ ከነካውያው ወደ 8 እና 12 የሚጠጉ ካውያ ያላቸው ስቶቮች ናቸው። እነሱም ከ 2400 ድረስ ጀምሮ አለ ማለት ነው። ሌላው ወንበር ነው። ወንበር ማለት ዋና ወንበር፣ ይሄ ቁጭ ብላችሁ የምትሰሩበት ወንበር፣ መስተዋት ፊት ለፊት የምትሰሩበት ወንበር ነው። እሱኛው ወንበር ደግሞ ከ500 እስከ 1000 ብር ድረስ አለ። አገልግሎታቸው የተለያየ ነው። ለምሳሌ ከፍ ዝቅ፣ መደገፊያው መተኛት የሚችል መታጠፍ የሚችል አይነት አለ። እናንተ ስትሰሩ ለስራችሁ ምቹ እንዲሆን ተደርጎ የተዘጋጀ ወንበር ነው። በሀገር ውስጥ ሞዲፋይ ተደርጎ የተሰራም አለ፣ ከውጭም የሚመጣለ እሱም መግዛት ትችላላችሁ። ሌላው የእንግዳ ወንበር ነው። እሱም ከ500 ብር ጀምሮ እስከ 1800 ብር ድረስ አለ። ምንድን ነው አገልግሎቱ? እናንተ ሰው እየሰራችሁ ወረፋ ቢሆን ሰዎች ተቀምጠው የሚጠብቁበት ነው። ስለዚህ እሱንም መግዛት ትችላላችሁ። ሌላው ደግሞ ፎን ነው። ፎን ማለት ይሄ ካስክ የማይችለው የሴቶች ጸጉር ካለ ታጥበው የሚያደርቁበት አለ። በኤሌክትሪክ የሚሰራው እንደዚህ ይዘው እያለ ድምፅ የሚሰጠው ሞቃታማ ንፋስ ያለው እሱ ማለት ነው። እሱኛው ፎን ከ700 እስከ 1500 የኢትዮጵያ ብር ድረስ ማግኘት ትችላላችሁ፣ እዚሁ ኢትዮጵያ ውስጥ። ስለዚህ ይህንን መጠቀም ትችላላችሁ። ሽቦ፣ የጸጉር ሽቦም ያስፈልጋችኋል። እሱ ከ35 ብር ጀምሮ እስከ 80 ብር እንደየመጠናቸው መውሰድ ትችላላችሁ። ስትራላይዘር አለ። ከ1000 ጀምሮ እስከ 2500 ድረስ ስትራላይዘር እንደየመጠናቸው ዋጋቸው ከፍ ይላል። እናንተ የሚመቻችሁን መርጣችሁ መግዛት ትችላላችሁ። እንግዲህ ለሴቶች የጸጉር ቤት የሚያስፈልጋችሁ እቃዎች እነዚህ ናቸው። የቀረ ካለ እንግዲህ ጻፉልኝና ደግሞ አጣርቼ ይዤላችሁ እመጣለሁ። ግን ስለ ቤት ኪራይ እና ስለ ታክስ አከፋፈሉን ትንሽ ልበላችሁ። የቤት ኪራይ ሰው አማክሬ ነበር። በነገራችን ላይ እንዴት ነው እንደው መሰራት ያለበት ስራው ሲሰሩ የቤት ኪራይ የሚያስጨንቃቸው ሰዎች ምን ቢያደርጉ ጥሩ ነው ብዬ ሰው አማክሬ ነበረ። ከነገሩኝ ነገር አንዱ ምንድን ነው፣ ልክ እንደዚህ ለእቃ ለመግዛት እንደምትጨነቁት ሁሉ ለሚያስፈልጓቸው ወጪዎችም ገንዘቦች መመደብ እንዳለባቸው አጽንኦት ሰጥተው ነግረውኛል። እኔም እስማማለሁ። ምክንያቱም ብዙዎች እቃ መግዛትን ነው እንጂ የሚያስቡት ለዛ ቢዝነስ የሚያስፈልገውን ገንዘብ ብዙም አትኩሮት አይሰጡትም። ስለዚህ ለቤት ኪራይ የሚያስፈልጋችሁን በጀት አንዴ ብታስቀምጡ፣ ገንዘቡን በባንክም ይሁን ቤተሰብ ጋርም ቢሆን ቤታችሁም ቢሆን ማስቀመጥ ብትችሉ። አንዳንዴ ደግሞ እነዚህ የምትጠቀሙባቸው መሳሪያዎች ድንገት ሊበላሹ ይችላሉ። ስለዚህ ለጥገና የሚሆን ወጪዎችም አብራችሁ ማስቀመጥ ብትችሉ። ለምሳሌ እንዴት መለየት ትችላላችሁ? የቤት ኪራያችሁ እንበልና በወር 6000 ብር ከሆነ በ30 ቀን ስታደርጉት ስንት ይመጣል ማለት ነው? 6000 ነው አይደለ? በ30 ቀን። ስለዚህ በቀን 300 ብር ይመጣል ማለት ነው። በቀን 300 ብር እነዚህኞችን ሰብስባችሁ ነው እንግዲህ ውጤታማ ነው ውጤታማ አይደለም ስራ የምትሉት። የምትሰሩት ስራ ከ300 ብር በላይ መሆን አለበት። እንደዛ ከሆነ የቤት ኪራያችሁን ዋጋ አልፎ ለሌላም አገልግሎት ይጠቅማቸዋል ማለት ነው። ታክስም እንደዚሁ ነው። በወር በአመት ነው ለካ ታክስ። በአመት 12000 ብር ብትከፍሉ ወደ ወር ስትቀይሩት በአመት በወር 1000 ብር ማለት ነው። ያችን በወር ደግሞ ወደ አንድ ቀን ስታመጡት ወደ 100 ምናምን ወይም ከዛ በታች ይሆናል። ስለዚህ ያን ያህል ገንዘብ ሴቭ እያደረጋችሁ ሌላውን ትርፍ ነው መጠቀም ያለባችሁ እንጂ ዋናችሁን መንካት የለባችሁም። እንደዚህ እያደረጋችሁ ሂሳቡን በደንብ እያሰላችሁ መስራት ትችላላችሁ። ምናልባት ከዚህ ጋር ተያይዞ ያልገባችሁ ነገር ካለ ልትደውሉልኝ ትችላላችሁ። በሜሴንጀር ደውሉልኝ። ከፍ ቲዩብ ፌስቡክ ላይ ሰርች አድርጋችሁ ፍሬንድ ሪኩዌስት ከላካችሁ በኋላ ሜሴጅ ላይ ላናግርህ እፈልጋለሁ በሉኝ፣ እኔ ልደውልላችሁ እችላለሁኝ። የዛሬው ቪዲዮ ይሄንን ይመስል ነበረ። ስለተመለከታችሁን ከልብ አመሰግናለሁ። በሌላ ቪዲዮ ምን ይዤላችሁ እንድቀርብ ትፈልጋላችሁ? እሱን ኮመንት ላይ ጻፉልኝ፣ ይዤላችሁ ቀርባለሁኝ።
ስለምትመለከቱን እናመሰግናለን። አዲስ የገባችሁ ቻናሉን ሰብስክራይብ አድርጉት፣ ላይክ አድርጉት፣ ሼር አድርጉት። ይህን ይመስላል። በሌላ ቪዲዮ እስክንገናኝ ቻው።